ሰላም እንደምን ዋላችሁ ውድ የምርኩዝ ሚዲያ ተከታታዮች እንደምን ከረማችሁ? እኔ ሰላም ነኝ። ሰሞኑን ጠፍቼ ያለው በተለያዩ የሥራ ብዛት ትንሽ አልነበርኩም። ለዛ ይቅርታ ጠይቃለሁ። ከዛሬ ከ12 8ኛ ወር 2013 እስከ 16 8ኛ ወር 2013 ድረስ ያለውን የኮቪድ-19 የኢትዮጵያ ስርጭት የዕለት መረጃ አቀርብላችኋለሁ። እንደምን ከረማችሁ? እኔ ደህና ነኝ። አዳዲሶች ካላችሁ ሰብስክራይብ፣ ላይክ በማድረግ ጀምሩ። ነባሮችም እንደተለመደ ኮሜንታችሁን በመጻፍ አበረታቱን። ቀጥታ ወደ ሪፖርቱ አልፋለሁ። በመጀመሪያ ያለ ምክንያት አይደለም ከፊት ለፊት የመጀመሪያውን ፖስት ያስቀመጥኩት። እንደምን ከረማችሁ ውድ ሙስሊም ወንድሞቻችንና እህቶቻችን፣ ረመዳን ከሪም ብያለሁ። ከዚህም በፊትም እንኳን አደረሳችሁ ብያለሁ። እንዴት ነው ጾሙ? ጥሩ እየሄደ ነው? እንዴት ነው? ከዚህ ጋር ተያይዞ ለምንድነው ይሄንን ያልኩበት ምክንያት እንግዲህ መታጠብ፣ ንጽህና መጠበቅ የሃይማኖቱ መርሆች እንደሆኑ ሁሉ ደግሞ በተለይ መስጊድ ስንገባ ከሃይማኖታዊ ስርዓቱን ለመፈጸም ወደ መስጊድ በምንሄድበት ጊዜ ብዙ ጊዜ ጥግጊቶች በብዛት እያየን ያለነው የኮቪድ-19 መሰረታዊ የሚባሉ የመከላከያ መንገዶችን ሳያደርጉ የሚንቀሳቀሱ ሙስሊም ወንድሞችና እህቶቻችን በተደጋጋሚ እያየን ነው። እባካችሁ ሃይማኖታችን የሚያዘንን ነገር ሁሉ ደግሞ ማድረግ ወሳኝ ነው። ከሰው ሁሉ ጋር ሁለት የአዋቂ እርምጃ ርቀቶ በመጠበቅ የኮቪድ-19ን ይከላከሉ። በሚሰግዱበት ጊዜ መስጊድ ሲሄዱ፣ በማታ ላይ ለአፍጥር ከወገኖች ከወዳጆች ጋር በሚገናኙበት ጊዜ ርቀትን መጠበቅ ወሳኝ ነው። በተለይ በጣም ብዙ ቤተሰብ ባለበት ቦታ ላይ ከተለያዩ ከስራ ቦታዎች በሚሰበሰብበት ጊዜ ለአፍጥር ሁሉም ሰው ርቀቱን ሳይጠብቅ አብሮ መብላት አብሮ መጠጣቱ ነገሮች አሉ። እባካችሁ ራሳችሁን እየጠበቃችሁ ልክ ነብዩም እንዳሉ ይታወቃል አይደለ? ምን ላድርግ ባህላ ልተማመን ወይስ ግመሌን ላስር ብሎ በጠየቃቸው ጊዜ አንድ ሰው ግመልህን ምሰር በአላህም ተማመን ብለው መለሱለት የሚባል አለ። ተጠንቀቅም አላህንም እመን ማለት ፈጣሪንም እመን። ምክንያቱም ጥንቃቄን እንድናደርግ አእምሮ ሰጥቶናል፣ እውቀት ሰጥቶናል፣ ችሎታ ሰጥቶናል። በሰጠን እውቀትና ችሎታ ደግሞ መጠቀም ያለብን እኛ ነን። የተሰጠንን ነገር ድጋሚ ስጠን ብለን አንጠይቅም። ይሄ ግልጽ ነገር ነውና ተሰጥቶናል። ስለዚህ ሌላ የምንጠይቀው ነገር ተጨማሪ ነገር የለም ማለት ነው። ሰጥቶናል። የሰጠንን ነገር ድጋሚ ስጠን ማለት ስግብግብነት ነው። ራስን እንድንጠብቅ እውቀት ሰጥቶን እያለ ደግሞ ሌላ ጤናዬን ጠብቅልኝ ማለት ይሄ ስግብግብነት ነው። እየሰጠን እያለ እውቀት ሰጥቶን ችሎታ ሰጥቶን እንዴት እንደምንጠነቀቅ እንዴት ራሳችን እንደምንጠብቅ ጤናው ሰጥቶን አቅሙ ሰጥቶን ችሎታው ሰጥቶን እያለ ድጋሚ ስጠን ማለት ስግብግብነት ነው። ስግብግቦችን ደግሞ ፈጣሪ ይጸየፋቸዋል። ፈጣሪ የሚያመሰግኑትን ስለሆነ የሚወደው። ስለዚህ ሙስሊም ወንድሞችና እህቶቼ ራሳችሁን በመጠበቅ እንድትሰግዱ እንዲሁም ርቀታችሁን ጠብቃችሁ እንድታፈጥሩ፣ በምትገናኙበት ጊዜ መጨባበጥ፣ በተለይ ወደ ኦሮሚያ አካባቢ ወደ ክፍለ ሀገር ወደ ጅማ አካባቢ እጅ ለእጅ የመሳሳም ለሰላምታ ነገሮች አሉ። እነሱ ነገሮች እንዲቆሙ በፈጣሪ ስም እንማጸናለን። ይህን ብዬ በቀጣዩ ሪፖርት አልፋለሁ። ፈጣሪ ይርዳችሁ፣ ልመናችሁን የሚቀበላችሁ። የምትለምኑት ግን ፈጣሪ የሰጣችሁን ነገር
ላይ እያመሰገናችሁ ያልተሰጣችሁን ደግሞ እየለመናችሁ መሆን አለበት እንላለን። መልካም ጊዜ፣ መልካም ረመዳን ከሪም ብዬ አልፋለሁ። መልካም ቀን ይሁንላችሁ። እንደምትመለከቱት የኮቪድ-19 ወቅታዊ ሁኔታ በ12/8 ወር 2013 እንደምትመለከቱት በ24 ሰዓት ውስጥ የተመረመሩ 7346 ነበሩ። ከነዚህ ውስጥ 1524 ሰዎች ላይ ቫይረሱ የተገኘ ሲሆን 47 ሰዎች ህይወታቸው አልፏል። ከፍተኛ ነው። 965 ሰዎች ደግሞ ህይወታቸው አስጊ ደረጃ ላይ በሆነ በጽኑ ህሙማን ክፍል ውስጥ ናቸው። ጥንቃቄ እንድታደርጉ ይሄም ከፍተኛ መልእክት ያስተላልፋል። የእንግሊዝኛው ቨርሽኑም ተመሳሳይ ነው። ፈጠን ብዬ አቀርብላችኋለሁ። ጥንቃቄ አድርጉ እላለሁ። ቀን በቀን እየጨመረ ነው ያለው። እንዲሁም በ13/8 ወር 2013 6855 ሰዎች ነበር የላብራቶሪ ምርመራ የተደረገላቸው። ከነዚህ ውስጥ 1329 ሰዎች ዝቅ ያለ የላብራቶሪ ምርመራ ተደርጎ ግን ከፍተኛ የመገኘት ምጣኔ ላይ ነው ያለው። 35 ወገኖቻችን ህይወታቸው አልፏል። 1059 ሰዎች ደግሞ በጽኑ ህሙማን ክፍል ውስጥ አሉ። ከሀገሪቱ የህክምና አቅም አኳያ በጣም ከፍተኛ ነው። አሁንም ጥንቃቄ እንዲደረግ ጥሬን አስተላልፋለሁ። እንዲሁም በ14/8 ወር 2013 7041 ሰዎች የላብራቶሪ ምርመራ የተደረገላቸው ሲሆን 1505 ሰዎች ቫይረሱ ተገኝቶባቸዋል። እንደውም 999 ሰዎች በጽኑ ህሙማን ክፍል ውስጥ አሉ። 22 ወገኖቻችንም ደግሞ እንደው በቫይረሱ ህይወታቸው አጥተዋል። ስለዚህ ወገኖቻችን በተለይ አገልግሎትን በምትፈልጉበት ቦታና አገልግሎት በሚሰጡበት ቦታ ማስክ ማድረግን፣ ርቀትን፣ 2 የአዋቂ እርምጃ ርቀትን መጠበቅ እንዳትዘነጉ። በተለይ በሱቆች ውስጥ በሱፐር ማርኬቶች ውስጥ አገልግሎት የሚሰጡ ሰዎች በተደጋጋሚ በተለያዩ ሱፐር ማርኬቶችና በሰፈር ሱቆች ውስጥ ያላችሁ ሰዎች በብር በኩል መነካካቶች ስላሉ ብር በመቀበል መነካካቶች ስላሉ እባካችሁ ማስክ አድርጉ፣ ጥንቃቄ አድርጉ። ማስክ ሳታደርጉ አገልግሎት ስትሰጡ ብዙ ሱቆች ውስጥ እያየው ነው። በተለይ እህቶቻችን በጣም አፈነኝ እንዲያደረገኝ የሚሉ የተለይ የማይረቡ ምክንያቶችን ትደረድራላችሁ። ይሄንን ነገር እንድታቆሙ በፈጣሪ ስም እንማጸናለን። ይኸው በጠቅላላ እስከዛሬ በቫይረሱ የተያዙት ከ247,979 ደርሷል። 3496 ሰው በጠቅላላ ህይወታቸው ያለፈው ሰዎች ናቸው። አሁንም ጥንቃቄው ጠንከር ብሎ ይቀጥል እንላለን። በ15/8 ወር 2013 ደግሞ 6581 ሰዎች ምርመራ የተደረገላቸው ሲሆን 1303 በጣም ከባድ ነው። ከተመረመረው የላብራቶሪ ምርመራ ብዛት አንፃር በጣም ዝቅተኛ ነው። ነገር ግን ይኸው 15 ሰዎች ህይወታቸውን አልፏል። 968 ሰዎች አሁንም አቤት ከባድ ያሉበት ስቃይ ባያችሁ እነሱን የሚያክሙት ሐኪሞች ብዛት ስቃይና የነሱ ህመም ስቃይ ባያችሁ ድካማቸውን ባያችሁ ለደቂቃ እንኳን እንተናትሩ። ወይኔ ፈጣሪ ጠብቃችሁ ወገኖቼ፣ እናንተም ራሳችሁን ጠብቁ። ይሄን ብዬ ቀጣይ ዛሬው የኮቪድ-19 ሪፖርት የመጨረሻው 8869 ሰዎች አያችሁ። የምርመራው መጠኑ በጨመረ ቁጥር የሚገኘው ሰው ብዛት ቫይረሱ የሚገኝበት ብዛት ምን ያህል እንደሚጨምር 1663። ይሄንን እስቲ እጥፍ አድርጉት። ወደ 3000 ምናምን ከዛ በላይ ሊሆን ይችላል። 4 እጥፍ 5 እጥፍ መመርመር ብንችል በጣም እጅግ በጣም ብዙ በቫይረሱ የተያዘ ሰው አለ። ጎረቤታችን አለ። ቫይረሱ ገና አልገባም ብላችሁ አትዘናጉ። ጎረቤታችሁ አለ፣ እቤታችሁ ውስጥ አለ።
ታውቃላችሁ በተለያየ ምክንያት በስራ ምክንያት በተለያየ ቦታ ተበተናን ነው የምንውለው ማታ ስንሰበሰብ ግን አንዳችንን አንጠነቀቅም እኔ ለምሳሌ ስራ ቦታዬ ኮተቤ ሊሆን ይችላል ወንድሜ ደግሞ የሆነ ቦታ ላይ ካራ ሊሆን ይችላል የሆነ ቦታ ሊሆን ይችላል እና ልጆቻችሁ ትምህርት ቤት ውለው ሊመጡ ይችላሉ የተለያየ ማታ ስንሰበሰብ ግን ማናችን ቫይረሱን ይዘን እንደምንገባ አናውቅም ስለዚህ ቤት ስትገቡ ጥንቃቄ ማድረግ ርቀት መጠበቅ ማስክ ማድረግ በተለይ በስራ ምክንያት ተበትናችሁ የምትውሉ ቤት የምትውሉ ሳይሆን በተለያየ ምክንያት ተበትናችሁ በስራ ምክንያት እዛም ስትሉ የምትውሉ ከተለያዩ ሰዎች ጋር የምትገናኙ ሰዎች ማታ ስትገቡ ግን ቫይረሱን ይዛችሁ ወደ ቤተሰባችሁ ልትገቡ ትችላላችሁ እኔ ብዙ ቦታ ታዝቤያለሁ ቤት ውስጥ ማስክ አያደርጉም ርቀትን አይጠብቁም ጥንቃቄ አያደርጉም ውጪ ሲወጡ ግን ከቤት ሲወጡ ግን ማስክ አድርገው ይወጣሉ ይሄም ትክክል አይደለም ቤት ውስጥም ኢቭን ቤት ውስጥ ውጪ ያለ ማስክ ውለው ቤትም ሲገቡ ምንም አይነት ጥንቃቄ የማያደርጉ ለቤተሰባቸውም ለራሳቸውም ጥንቃቄ የማያደርጉ እኔም ምልክት አልታየብኝም የሚሉ ቫይረሱ ያለባቸው በምን አለብኝነት ራሳቸውን አገሉ እየተባሉ ግን ወደ ስራ የሚወጡ በተለይ መርካቶ አካባቢ የሚሰሩ ሰዎች ባንክ አካባቢ የሚሰሩ ሰዎች በትራንስፖርት ላይ የሚሰሩ ሰዎች ብዙ ሰዎች አሉ በድብቅ ምክንያቱም አሁን ካለው ሁኔታ ካለው የታማሚ ብዛት ሁሉንም መንግስት ማስታመም አይችልም ሁሉንም በአንድ ማዕከል ሰብስቦ እንዲያገግሙ ማድረግ አይችልም ከባድ ነው ምክንያቱም በጣም ብዙ ሰው ነው ስለዚህ ለታማሚውም ደግሞ የሚሻለው እሱ ነው ታማሚውም የሚሻለው ቤቱ ሆኖ በቤተሰቡ እገዛ ቤት ያፈራውን የሚወደውን ምግብ እየበላ የሚወደውን ነገር እየተደረገለት ቤት ውስጥ በቤተሰብ እንክብካቤ ቢያገግም ነው የሚሻለው በማገገሚያ ካለው አንድ አይነት ምግብ ምናልባትም ሌላ ተጨማሪ በሽታ ይዞ የሚወጣበት ሁኔታ ምክንያቱም ከተለያዩ ሰዎች ጋር ንክኪ ስለምንኖር አንድ አይነት ምግብ ስለሆነ ለሁሉም የተመጣጠነ ምግብ ማቅረብ ስለማይቻል አንድ ማዕከል ተሰብስቦ እንደውም የበለጠ ቶሎ የማገገም ጊዜውን ማርዘም ነው የሚሆነውና ቤቱ መሆኑ ጥሩ ሳለ ሰዎች ይሄንን አልፈለጉትምና ይሄ ትክክል አይደለም ወገኖች ራሳችሁን ጠብቁ ቤታችሁን ሆናችሁ አገግሙ ስትባሉ አትውጡ ከቤት አትውጡ ባካችሁን አትውጡ ከቤት የሚሻለው ቤታችሁ ለ14 ቀን ራሳችሁን አገላችሁ ከዛ ወደ ስራችሁ ወደ ምትወዱት ማህበረሰብ መቀላቀል ትችላላችሁ ያ ስትወጡ ግን ማስካችሁን አታውልቁ አንገታችሁ ስር ማስክ አርጋችሁ የምትሄዱ ልክ ፖሊስ ስታዩ ማስካችሁን ከፈት የምታደርጉ ታክሲ ውስጥ ዝም ብላችሁ ማስክ አንገት ስር አርጋችሁ የምትሄዱ በባስ ውስጥ ጭራሽ ሲነገራቸው ሁሉ ማስክ አድርጉ ማስካችሁን በትክክል አድርጉ ሲባል ለመደባደብ የሚጋበዙ አንተ ማን አንቺ ማንሽ የሚባባል በጣም ይሄ አሳፋሪ ነገር ነው ስለዚህ ለጋራ ጥቅም ነው ማስክ አድርጉ ርቀታችሁን ጠብቁ የመንግስት አካላት ደግሞ የወጣውን መመሪያ 30 2013ን ተፈጻሚነት ተከታተሉ ተቆጣጣሩ በተለይ ባሶች ያ ከተማ ባስ ታክሲዎች ትርፍ እየጫናችሁ ሰዎችን በጥግግት ሰውን እያጨናነቃችሁ ጊዜያዊ ገንዘባችሁ ብቻ የምታስቡ ፈጣሪን ፍሩ ሌላ ምንም አይደለም ህግን እንኳን አትፈሩም ህግን እንኳን ባልሆነ ነገር አድርጋችሁ ታልፋላችሁ ግን ፈጣሪን ፍሩ ህሊናችሁን ፍሩ ገብታችሁ እንቅልፍ አይወስዳችሁም ህሊናችሁ ይቆርቁራችሁ ሰውን ገንዘብ ለማግኘት ብላችሁ ሰውን ለበሽታ የምትዳረጉ የባስ ሹፌሮች የባስ ትኬት ቆራጮች በሸገር በመልሰው በአዲስ ከተማ ባስ እንደዚሁም በታክሲዎች ውስጥ እንደዚህ የምታደርጉ አልባሌ ስራ ብትሰሩ እባካችሁ ፈጣሪን ፍሩ የምለው መልእክት ለማስተላለፍ ወዳለሁ የዛሬውን ሪፖርቴን በዚህ ጨርሳለሁ መልካም ቀን ይሁንላችሁ ወዳችኋለሁ በሚቀጥለው ቀን ሪፖርት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ያልኩኝ ላይክ ሰብስክራይብ እና ሼር ማድረጋችሁን አትርሱ በዚህ ሪፖርት ከተጠቀማችሁ ለሌሎችም ሼር አድርጉ መልካም ቀን ይሁንላችሁ ባይ ቻው